ሌላው ባልደረባችን መምህር ሩቤል መሸሻ ከሰሜኑ ሀገራችን ክፍል መስመር ላይ ይገኛል። ጤና ይስጥልኝ መምህር ሩቤል። ጤና ይስጥልን ፋሲል። በአሁኑ ወቅት የት ነው የምትገኘው? በአሁኑ ወቅት የሚገኘው ኤና ሚፋት ይባላል። ከአኮና ከክራዮት መካከል የሚገኝ ቦታ ነው። ኦኬ። እንግዲህ መስመር ላይ ከኔ ጋር አቶ ሽሎሞም ይገኛል። ዛሬ ለየት ባለ ሁኔታ አንተም አጋጥሞ ሊሆን ይችላል ከመቶ በላይ ሚሳይሎች ተተኩሰው ነበር። እንዴት ያለ ሁኔታ ተመልከት። አንደኛ አዎ፣ ሀጋሊል ተብሎ የሚጠራው ለምሳሌ ከአኮ ብንጀምር አኮ፣ ናሃሪያ፣ አክዚብ፣ ሽሎሚ፣ አኺዩድ፣ ቅሪያት ሽሞና፣ ማሎት እና ታርሺኻ የሚባሉ ካርሜልን ጨምሮ ከመቶ የሚሆኑ መሳሪያዎች ተተኩሰዋል። ብዙዎች ብዙ ጉዳት ባያደርሱም አንዲት በሚሮን ከተማ በሚሮን እዛ ሆጋሊር ማዕከል አካባቢ ነው በሚሮን እንደ ቆሰለች ነው የነገሩነን ያየሁትኝ። ይሄ ዛሬም በተመለከተ ያለ ሁኔታ ቀላል አይደለም፣ ከበድ ያለ ቀን ነው የዋለ ዛሬ። ያደረሰውስ ጉዳት ሮቬን ኤውሌንን በዛሬው ዕለት የደረሰ ጉዳት እርግጥ በነፍስ ጉዳት ባይደርስም በብዙ ንብረቶች ጉዳት ደርሷል። ለምሳሌ በጽፋትም ሆነ በክራሽም ሆነ በተለይ በሽሎሚና አኺዩድ በሚባለው አካባቢ ብዙ በታርኺሻ በሱ አካባቢ ጉዳት ደርሷል። ከዛ እስካሁን እንደሰማሁት ከሆነ ጉዳት የደረሰ በሰው መቁሰል የደረሰ በሚሮን አካባቢ ሚሮን በሚባለው ተራራ አካባቢ ነው። ይሄ ዛሬ በተመለከተ ነው። ነገር ግና የዛሬውነን ዛሬው እንዳለ ትላንትና የነበረው ደግሞ ለየት ያለ ነው የነበረ። በትላንትና ዕለት እርግጥ በሰሜን አካባቢ ከኛ ወደ ሰሜን ብዙ መሳሪያዎች ቢወድቁም በአካባቢያችን በቅርያት አታ መሳሪያ የተወረወረ መሳሪያ በሕይወት ጉዳት ባያደርስም በአንዳንድ ቦታዎች ንብረቶች ወድመዋል። በቅርያት አታ ለምሳሌ ያህል አንድ የሆነ ፋብሪካ ቦታ ወድቆ ብዙ ንብረቶችን አውድሟል። እንደግዲህም በቅርያት ሀይም ደግሞ የዚህ አይነት ሁኔታ አጋጥሟል። ብዙ ንብረቶች ወድመዋለኝ። አቶ ሽሎሞ ጤና ይስጥልኝ። ሩቤል ጤና ይስጥልኝ። ሽሎሞ በእውነት እናንተ ሰሞኑን ያላችሁበት ሁኔታ ትንሽ ችግር እንዳለ ይገባናል። ግን አንተ የምትወክላቸው ህዝቦች እና በአካባቢ ያለው ጀግኖች ናችሁ ማለት እችላለሁ። ምክንያቱም አንዲት ሀገር ጦርነት በምትገባበት ጊዜ የህዝቡ ጸባይ እና የህዝቡ አቀባበል በተለይ ውሳኔ ለሚወስኑት መንግስት አካላት ጉልበትና ኃይል ነው። ስለዚህ ጥንካሬው የህዝቡ ጥንካሬ ለመንግስት ደጀን ነው እና ይሄ ጥሩ ነገር ነው። ሌላው እኔ ልጠይቅ የፈለግኩት እንዴት ነው ምን ያህል ነው የሚደርሰው ጉዳት? ለምሳሌ በተለይ ጉዳቱ የኢኮኖሚ ጉዳት ነው እና የመንግስት ባለስልጣናት ወይ በተለይ ማስረፍናሳ ማስረፎች የሚባሉት እነሱ መጥተው ተሎ ተባባሪ ይሆናሉ ወይ? ቤቱን ይጠግናሉ ወይ? ቤታቸው ለተጎዳው የገንዘብ እርዳታ ያደርጋሉ ወይ? ፍርሃት ለሚገባባቸው ሰዎች የሳይኮሎጂ እርዳታ ይለገስላቸዋል? በተለይ ህጻናትና ልጆች ይሄ እንዴት ነው? በተለይ የሚሰጠው አገልግሎት በቂ ነው ወይ? ምክንያቱም ሰው ጥሩ አገልግሎት የማይሰጠው ከሆነ ከጊዜ ጋር ወደ አመፅና ወደ መንግስትን ወደ መቃወም ሊመጣ ይችላል ከጊዜ ጋር ማለት ነው። እና ይሄ ምን የምትለው ነገር አለ? ይኸውልህ ይሄ ጥሩ የሆነ ሁለት ነጥቦችን ያነሳ ሽሎሞ። አንደኛ ማስረክሻን ባስመለከተ ለምሳሌ በትላንትና ሁለት ለምሳሌ ብዙ ሰዎች የደወሉልኝ ነበረ። ኢትዮጵያኖችም ኢትዮጵያዎች ያልሆኑትም በሙሉ በአካባቢያችን ብዙ ነገሮች ለምሳሌ ያለ መኪና ጉዳት የደረሰባቸው የቤት ንብረት ጉዳት የደረሰባቸው ምሳሌ አድርጌ ቦስድ ለምሳሌ ማዝጋን በትላንትና ሁለት በወደቀ እንትን የማዝጋን ሁኔታ የተበላሻለ እነዚህ በሙሉ በመዘጋጃ ቤቱ የሚላክ መልእክት ወረቀት አለ። ያን ወረቀት ኪሹር ተብሎ
ቲንክ ነገር አለ በመንልክበት ጊዜ ያንን ነገር በመቁላት ከዛ ቦታ በመላክ በበነገተው ያላቸው ችግር በቀላሉ እንደሚፈታ ሆኖ አለ ይሆናል። በጣም ፈጣንነት ያለው ሁኔታ ነው። ልጆችን ባስመለከተ ለምሳሌ ፕሶኮሎጂን ባስመለከተ የተለያየ ድንጋጤን ፍራቻ ልጆች ብቻ ሳይሆን ትላልቅ ሰዎችም ቢሆን ባስመለከተ የሚመለከታቸው እንደርበሳ ያሉ እንደ ትምህርት ቤት ያሉ የተለያየ ዩአሲሞ ያማካሪዎች ይሄን ነገር በከፍተኛ አጀንዳ በመውሰድ በከፍተኛ ሁኔታ ባንክ በካቤ ላይና ህዝቡን ፈጥኖ በመድረስ በማረጋጋት ላይ ነው የሚገኝና በዚህ ሁኔታ በጣም ደስ ይላል። በመንግስት በኩል ያለው ትብብር እና በዚህ በማንኛውም ሰው በአገሪቱ ኗሪ በሆኑት ማከል እዚህ ላይ ሩቬን የህዝቡ አሁን ደግመን ደጋግመን ሁሉ ጊዜ የምንጠይቅህ እኛ ከማከላዊ ክፍለ ሀገር መንገኘው የህዝቡስ ሞራል እንዴት ነው? እንግዲህ ይሄው ጦርነቱ ከተጀመረ ማለትም ከጥቅም 7 በኋላ ጥቅም 8 ቀን ነው ህዝበላ ሮኬቶችና ሚሳኤሎችን ወደ እስራኤል ክልል መተኮስ የጀመረው። የህዝቡስ ሞራል እንዴት ነው? በአሁኑ ወቅት ያለው ሁኔታ በሁለት ብንከፍለው ለምሳሌ የህዝቡን ሞራል በመናይበት ጊዜ በጣም ከፍተኛ ነው። ከዛ ውጭ የህዝቡ ሞራል ከፍተኛ ባይሆንም አማራጭ የለም። ይሄ ሁለተኛው አማራጭ ባለው በመወስድበት ጊዜ ለምሳሌ ህዝቡ በመንግስት በኩል በወታደሩ ክፍል በኩል የደጀኑ ክፍል በሚልካቸው ትዕዛዞች በትዕዛዝ ባስመለከተ ህዝቡ አብዛኛውን ጊዜ ያለው ግፊት ያለው ሞራል በጣም ከፍተኛ ነው። ከዛም ባሻገር ከፍተኛ ባይሆንም ቢሆን አማራጭ የለም ቢሆን ባይሆንም የመንግስትነን መመሪያ በመቀበል በሚቀበሉት ትዕዛዝ መሰረት በሚቅላጥም ሆነ በተለያዩ ባለበት አካባቢ በመገኘት ለወታደሩ ክፍል ጉልበት ሆኖ ሞራሉ የሚያስደስት ሁኔታ ነው እንጂ በጣም የሚያስከፋ ወይንም ደግሞ ፍራቻ የሚከት ውስጥ አይደለም ያለ ነው። ደህና ነው ለማለት ፈልጌ ነው። እዚህ ላይ መጠየቅ ፈልገህ ሮቤን፣ ሌላው ጥያቄ አንተ መምህር ነህ፣ ተማሪዎችን ታስተምራለህ፣ የእነሱስ ሁኔታስ? የተውልህነን በመጀመሪያ ደረጃ ትምህርት ቤት በምናስተምርበት ወቅት የትምህርት ጽቤት ወይንም ደግሞ ባልደረባዎች አሉ፣ መምህራኖች አሉ፣ ስንጠሪዎች አሉ፣ የስራ አስኪያጆች አሉ። እነዚህ በአንድ ላይ በመሆን በመሰብሰብ ልጆቹን መጀመሪያ ወደ ትምህርት ቤት በምንሄድበት ጊዜ በትምህርት ቤት ያለው ሁኔታ ከልጆች ምን ነገር ይወጣል በማለት ትምህርት ከመጀመሩ በፊት በከፍተኛ ሁኔታ ልጆችን በማረጋጋት እንደዚሁም በአጋፍ ለኺኑክ ሙቡጋሪም ኡልፓን ተብሎ የሚጠራለ አንዳንዴ ከኡልፓን ቦታዎች አስተምራለሁ። ይህን ህዝብ ከተማሪዎች የሚወረወረውንን ሀሳብ ባስመለከተ ከዛ ከአንድ ፔሬድ በኋላ ነው ትምህርቱ የሚጀመረው እንጂ መጀመሪያ ስላለው ሁኔታ እንዴት እንዘጋጅ፣ በምን አይነት ነው ይህን ነገር የምንቋቋም የሚለውን በሙሉ ተማሪዎችን እናጽናናለን። ካጽናናነ በኋላ ነው እንግዲህ ትምህርቱ የሚጀመረው። አንዳንዴ በትምህርት በኩል ድወሎች ይሰማሉ። የዛን ጊዜ በስነ ስርዓት በተነገራቸው መሰረት ወዲያውኑ ህይወታቸውን ለማዳን ከሚሸሸጉበት ቦታ ይገኛሉ። በየትምህርት ቤት የሚቀበሉት ስነ ስርዓት የሚቀበሉት ትምህርትና ድፍረት እጅግ በጣም ደስ የሚል ነው። አንሼህ ኑክ ተብሎ የሚጠራው ይሄ ነው የማይባል ትክክል የሆነ ትምህርት ነው የሚሰጥ ብዬ ነው የምገልጸው። ከዛ ውስጥ አንዱ እኔ በመሆኔ መምህር ሩቬን መሸሻ በጣም አመሰግናለሁ። አቶ ሽሎሞ ጠብቀኛለሁ ለማጠቃለያው። በጣም አመሰግናለሁ ስላነጋገርከን። ሰላም፣ የሰላም ጉዞ መኝላለሁ። ሰላም፣ አሜን አሜን። ራሳችሁን ጠብቁ።